እስካሁን ካነበብኳቸው ሰልፍ ዴቨሎፕመንት መጽሐፍቶች መካከል ፕራክቲካል ሆነው ካገኘኋቸው ውስጥ አንዱ ይሄ ሊሚትለስ የተሰኘው የጂም ኩዊክ መጽሐፍ ነው። ሶ ዛሬ ከስን ጊዜ በኋላ ሪቪው የምናደርገው መጽሐፍ ይሄ ነው የሚሆነው ማለት ነው። በርግጠኝነት ነው የምላችሁ ካላነበባችሁት በዚህ ቪዲዮ ከመነግራችሁ ፖይንቶች ተነስተታችሁ ብቻ የኡነት የሆነ ለውጥ ማምጣት ትችላላችሁ ፎር ሪል። በመጨረሻም ደግሞ እኔ ወደ ራሴ ህይወት አምጥቼ የተጠቀምኩባቸው ነገሮችን ነግራችኋለሁ። ትምርት የሚባለው ነገር ከልጅነታችን ጀምሮ ለሁሉም ሰው ከባድ ነበር። ስፔሻሊ ትምርት ቤት ስንሄድ የሆኑ ተላልቅ አስተማሪዎች ኖራሉ። በሰልፍ ጧት እንሰለፋለን፣ እንቆጠራለን፣ ከዚያው ነው ክላስሩም እንገባለን። አንድ ወንበር ላይ የሆኑ ሰዎች ከዛ ጸጥ ብለን እንድንቀመጥ፣ ጥያቄ እንዳንጠይቅ፣ ወደ ጎን እንዳናወራ ምናምን ኦልሞስት ላይክ እንደ ፕሪዝን ነበር አይደል አብዛኞቻችን። እዚህ ላይ ደግሞ በጓደኛ ቡሊ መደረግ፣ ከሌሎች ተማሪዎች ደግሞ ለየት ያለ በጊዜው ተወዳጅ ያልሆነ ነገር ደግሞ ሲገኝብን የባሰ ከባድ ጊዜ ይሆናልና በእርግጠኝነት በልጅነታችሁ እንደዚህ አይነት ነገር የነበረባችሁ ሰዎች ምን እያወራሁ እንደሆነ ይገባችኋልና ጂም ኩዊክ የዚህ መጽሐፍ ደራሲ በልጅነቱ የብሬን ዳሜጅ ነበረበትና ለትምህርት ላይ በጣም ስለው ነበር። ነገሮች በጣም በመከራ ነበር የሚገቡትና እንደውም አንድ አስተማሪ ሁላ ይሄ ልጅ ብሮከን ሆኗል እስኪለው ድረስ በጓደኞቹም በአስተማሪዎቹም ቡሊ ይደረግ ነበር። ሶ የሆነ ኢንፎርሜሽን ለመውሰድ በጣም ደጋግሞ ያነብ ነበር። ቱ ማች ፈርት ያታደር ነበርና በኋላ ላይ ግን እሱ ነገር እየጠቀመው እንዳልሆነ ሲገባው አንዳንድ ስትራቴጂዎችን መጠቀም አለብኝ አለ። ብዙ የብሬን ሃኮችን ያጠናን ስትራቴጂዎችን ኢምፕሊመንት ማድረግ ጀመረ። እንግዲህ የዛኔ ዳሜጅ ዱኗል የተባለው ልጅ ነው አሁን ጂኒየስ ሆኖ ስለ አይምሮ አሰራር ማስተማር የቻለው ማለት ነው። ይሄ መጽሐፍ ልክ እንደ ጋይድ ነው። በህይወታችን እናደርገዋለን ብለን ላሰብነው ነገር በሙሉ ከማይንድሴት ጀምሮ እስከ መጨረሻው ስትራቴጂዎች ድረስ እንደ ፉል ጋይድ የሚሰጥ ነው እና ይመስለኛል ሁላችሁም ትወዱታላችሁ። ሰው እንጀምር። ሰው ርዕሱ ሊሚትለስ ነው እንደምታዩት እና ማንኛውም ሰው ሊሚትለስ ለመሆን ሶስት ነገሮች ናቸው መስተካከል ያለባቸው ይላል ጂም ኩዊክ። አንደኛ ማይንድሴት ነው፣ ሁለተኛ ሞቲቬሽን፣ ሶስተኛ ሜተድ። ሶ እያንዳንዱን መጽሐፍ ላይ የተጠቀሱትን ነገሮች ባጭሩ ልንገራችሁ። የመጀመሪያው ማይንድሴት ነው። ሶ በጂም ኩዊክ አገላለጽ ማይንድሴት ማለት ለረጅም ጊዜ አእምሯችን ተቀብሎት የመጣው ነገር ነው። ላይክ ሁላችን የምናውቀው ምሳሌ አለ አይደለ? የዝሆኑ የሆነች ህፃን ዝሆን በገመድ ታስሮ ከድንጋይ ጋር ኦር ከዛፍ ጋር መንቀሳቀስ እንዳይችል ይሆናል። ካደገ በኋላ አይደለም ገመዱን ዛፉን ማንቀሳቀስ የሚችለው ዝሆን ግን ስቲል አይሞክርም። ለምን? የማይሞክረው በልጅነቱ ፌል ስላደረገ በቃ ተስፋ ቆርጧል ማለት ነውና አብዛኞቻችን ለራሳችን የምንነግራቸው ኔጌቲቭ ነገሮች ይኖራሉ። እኔ እንደዚህ ነኝ፣ እኔ እናልችልም፣ በቃ ሁሉ አይሳካልኝም፣ እኔ እንደዛ ነኝ። እነዚህ ነገሮች በሙሉ በፊት ካሳለፍነው ኤክስፒሪየንስ ይዘናቸው የመጣናቸው ናቸው። ስለዚህ ብዙ ጊዜ የሆነ ነገር እንዳናሳካ ወይም ደግሞ የሆነ አይነት ፕሮግረስ እንዳናመጣ የሚያደርጉን ራሳችን ለራሳችን የምንነግራቸው ሀሳቦች ናቸው እና በዚህ መጽሐፍ ላይ እንዴት እነሱን ኦቨርካም ማድረግ እንዳለብን ስትራቴጂዎችን ይነግረናል። ሶ የመጀመሪያው ነገር የሚሆነው በስነስርዓት አይደንቲፋይ ማድረግ ነው። ሊሚቲንግ ቢሊፍ ወይም ደግሞ እኛን ወደኋላ የሚያስቀረን ሀሳባችን ምንድን ነው? ስለ ራሳችን ያለ መጥፎ አመለካከት፣ ለምሳሌ እኔ ሰነፍ ነኝ ብለን የምናስበው፣ ሰዎች አይወዱኝም፣ አቋሜ አያምርም፣ ቆንጆ አይደለሁም፣ ምንድን ነው? እነዚህን ነገሮች ለይቶ ማወቅ ያስፈልጋል መጀመሪያ። ሁለተኛው ስቴፕ እንዴት ነው የመጡት የሚለውን ፊገር አውት ለማድረግ ሞከር። ለምሳሌ እኔ ሰዎች አይወዱኝም ብሎ የሚያስብ ሰው ወይም ደግሞ ላይክ ሪሰንትሊ የቴሌግራም ኮሚኒቲያችን ላይቭ ሴሽን ላይ ሰዎች አቴንሽን አይሰጡኝም ሁልጊዜ ግኖር ያደርጉኛል ያለ ልጅ አለ እና ይኸው ለሱ እንደ ሊሚቲንግ ብሊፍ ነው አይደለ? ሁለተኛው ስቴፕ ይሄን ነገር ከየት ነው ያመጣው? ማን የነገረህ? ላይክ ሰዎች አንፈልግህም ብለውሃል? ሰዎች አታምርም ብለውሃል? ላይክ ሰዎች ስትናገር አትራክቲቭ አይደለም ብለውሃል? ሞስት ፕሮባብሊ አይደለም። ከሰዎች ያን ነገር አንሰማውም። እኛንን የፈጠርነው ሪያሊቲ እንደዛ እንዲመስለን የሚያደርገን ሰው። ሁለተኛው ነገር የሚሆነው ከየት ነው የመጣው? ራሴን የፈጠርኩት ወይስ የሆነ ግሩፕ ኦፍ ፒፕል ናቸው የነገሩ ብሎ አይደንቲፋይ ማድረግ ነው። ሶስተኛው አዲስ አስተሳሰብ ክሬት ማድረግ ነው። እኛ ኔጌቲቭ ብለን የወሰድናቸው ነገሮች፣ ለምሳሌ እኔ ሉኬ ጥሩ አይደለም ወይም ደግሞ ሰዎች አቴንሽን አይሰጡኝም ብሎ የሚያስብ የሆነ ሰው ካለ አዲሱ ቢሊፍ የሚሆነው ምንድን ነው? ኖ እኔ ሰዎች አቴንሽን እንዲሰጡኝ የሆነ ነገር መስራት አለብኝ። ሰው የሆነ ሲግኒፊካንት የሆነ ነገር ስሰራ፣ የሚታይ ነገር ስሰራ ሳልወድ በግዳቸው ይመለከቱኛል። ሲ ይሄውን አዲስ ቢሊፍ ነው። እኔ ስቴድ ኦፍ በቃ ሰዎች እኔን ኮቼ ካያደረጉኝም እያሉ ከማለቃቀስ ኖ እኔ የሆነ ነገር ስራና ከዛ ሳይወድ በግዳቸው ያዩኛል። እንደዚ አይነት አዲስ ቢሊፎችን ለእያንዳንዱ ኔጌቲቭ ወይም ደግሞ እኛ ሊሚት ለሚያደርጉን ሀሳቦቻችን ስንሰጠው የዛኔ ወደ ግሮዝ ማይንድሴት እንመጣለን ማለት ነው። ሌላው እዚህ መጽሐፍ ላይ ጂም ኩዊክ ስለ ለርኒንግ ያነሳበት ፓርት ላይ ሰባት አይነት ውሸቶች አሉ ለርኒንግ ላይ እየተናገሩ ይናል። ከነዚህ ውስጥ የተመቸኝ ነገር ልንገራችሁ። ያልክ የመጀመሪያው የአይምሯችንን 10% ብቻ ይጠቀም ነው የሚባል ነገር አለ አይደለ? እንደውም የሆነ ፊልም አለ ርዕሱ ጠፋኝ፣ አንዲት ሴት ካራክተር ነች ነው የአይምሮዋን 100% ተጠቀሙ ሰዎችን መቆጣጠር ትችላለች ምናምን እና እዚህ መጽሐፍ ላይ እሱ ነገር ይቃወማል። እኛ የአይምሯችንን 10% አለ የምንጠቀሙ፣ የአይምሯችንን 100% መጠቀም እንችላለን፣ አይምሯችንን በስነ ስርዓት ዩቲላይዝ ማድረግ እንችላለን ነው የሚለው። ሁለተኛው የተነገረን ውሸት መሳሳት
መውደቅ እንደማለት ነው ወይም ደግሞ ፌለር እንደማለት ነው። ብዙ ጊዜ በትራዲሽናል ኤዱኬሽን የሆነ ሰው ፈተና ካላለፈ ያንን ፓርት ማለፍ አይችልም ወይም ደግሞ ወድቋል ነው የሚባለው አይደለ? 12ኛ ክፍል ወድቋል 10ኛ ክፍል ወድቋል ነው የሚባለው እንጂ ተሳሳተ ኦ ከስተቱ ይማራል የሚባል ነገር የለም ትምህርት ቤት ላይ። እድሜ ልካችን ሰፈር ስናረግ የነበረው የሆነ ስተት እንዳንሰራ ነው። ኦ ኤክስ እንዳልገባ ያን ነገር ያን እንዳልሳሳት አስተማሪዎቻችን መልሱን በስነ ስርዓት እንኳን ብናመጣው የሆነች ምልክት ከረሳን ወይም የሆነች ነጥብ ምናምን ከረሳን መልሱ እንኳን ትክክል እንደሆነ ያወቁት ኤክስ ያደርጉናል ኢማጂን። እና በዛ ቼክስ ምክንያት የሆነ ህይወታችን ሊበላሽ ወይም ፌለር ልንባል እንችላለን። እና ይሄ ነገር በጣም የተበላሸ ነገር ነው ይላል። እኔም የሚደግፈው ሐሳብ ስለሆነ ነው ይሄን ያነሳውላችሁ። ወደ ሪል ላይፍ ስንመጣ ብዙ የሞከረ ብዙ ፌል ያደረገ ሰው ነው ከስተቱ ተምሮ አዲስ ነገር ነው ቤት ሊያደርግ የሚችለው። የማይሳሳት ነው ምን ጊዜም እየሞከረ ያልሆነ ሰው ነው። ሌላኛው ውሸት ኖሌጅ ኢዝ ፓወር። ኖሌጅ ኢዝ ፓወር ይባላል አይደል? እውቀት ምንድነው ፓወር ነው ማለት ነው። ጌም ኦፍ ትሮንስ ላይ ተመለከተው ሰው ካለ ኖሌጅ ኢዝ ፓወር ሲላት ለወታደሮቹ አመለከት ሰጣቸውና ሂደው ይከፍታል ማለት ነው። እሱ ሊያስሩት ከዛ ሰው ምን ትሏለሽ? ፓወር ኢዝ ፓወር። ላይክ ኖሌጅ ፓወር አይደለም። ኖሌጅ ፓወር የሚሆነው ከአክሽን ጋር ሲደመር ነው። እውቀት ያለው ሰው ቤቱ ከተቀመጠ ምንም ጥቅም የለው። ምን ይባላል? አንድ ወታደር አገራቸውን ወራሪ ይመጣና ሁሉም ሰዎች እየተዋጉ ስዋሻው ስቁጭ ብሎ በቃ እንትኑን ላይክ መሳሪያውን ያዘጋጃል። ልክ እኛ አይምሯችን ሻርፕ እንደምናደርገው ማለት ነው። ከዛ ጦርነቱ አልቆ ተሸነፉ። ልክ ወጥቶ ላይክ ሊዋጋ ሲል ጦርነቱ ወራሪ ተሸንፏል። ስለዚህ እውቀቱ አክሽን ላይ የተጨመረ ስላልነበር ሰውየው ምንም አይነት ነገር አምጣት አልቻለም ወይም ፓወርፉል መሆኑን ማሳየት አልቻለም ማለት ነውና ያኛው ውሸት ኖሌጅ ኢዝ ፓወር የሚለው ነው። ኖሌጅ ከአክሽን ጋር ሲሆን ነው ፓወር የሚሆነው። ሶ ማይንድሴት ላይ ይሄንን ካነሳን ሁለተኛው ፓርት ከሶስት ኤሞች መካከል ሞቲቬሽን ነው። ሞቲቬሽን ምን ብሎ ነው የሚገልጸው? ሞቲቬሽን ማለት አንድን አክሽን እንድንሰራው የሚገፋፋን ነገር ወይም ደግሞ የሆነ ከምንሰራቸው ነገሮች ጀርባ እኛን ድራይቭ የሚያደርገን ፐርፐስ ነው ብሎ ነው የሚያስበው ሞቲቬሽን። ሞቲቬሽን እንዴት ነው ዲፋይን የሚያደርገው? ከእያንዳንዱ አክሽናችን ጀርባ ያለው ኤነርጂ ወይም ደግሞ ለምንሰራቸው ነገሮች ከኋላ ያለ ፐርፐስ እኛን ፑሽ የሚያደርገን ነገር ነው ብሎ ነው የሚያስበው። ሰው ሁለት አይነት ሞቲቬሽን ያለው ኢንተርናል ሞቲቬሽን እና ኤክስተርናል ሞቲቬሽን። ስለ ሞቲቬሽን ብዙ የተለሳሳቱ ነገሮች አሉ። መጽሐፉ ላይ ሁለት ውሸቶችን ያነሳል። የመጀመሪያው ሞቲቬሽን የሚሰማን የምንወደውን ነገር ስንሰራ ነው የሚል ነገር ማለት ነው። እንደዛ አይደለም። የምንወደውም ነገር ይሁን የማንወደውም ነገር ብቻ ግን መሰራት ያለበት ነገር ከሆነና በቂ ሪዝን ካለን ከጀርባው ለመስራት ያን ነገር ለማከናወን በጣም አስፈላጊ የሆነ ምክንያት ካለን ሞቲቬሽን ግዴታ የምንወደውን ነገር ስንሰራ መሆን መቻል የለበትም። የምንጠላውን ነገር ሞቲቬትድ ነው ልንሰራው እንችላለን። ዋናው ነገር ግን ከኋላ ፑሽ የሚያደርገን ምክንያት ነው። ሁለተኛው ውሸት ሞቲቬሽን የመኖርና ያለመኖር ጉዳይ አይደለም። እገሌ ሞቲቬሽን አለው እገሌ ሞቲቬሽን የላትም የሚባል ነገር አይደለም። ላይክ ማንም ሰው ሞቲቬሽን ክሬት ማድረግ ይችላል። ማንም ሰው ዛሬ ተነስቶ በውስጡ የሆነ መነሳሳትን ክሬት ማድረግ ይችላል እንጂ እንዲሁ እንደው በተፈጥሮ የሆነ ሰው ሞቲቬትድ ነው የሆነ ሰው ደግሞ ሞቲቬተር ሳይሆን የሚፈጠር አይደለም። ሶ በጂም ኩዊክ አነጋገር የሞቲቬሽን ፎርሙላ እንደዚህ ነው። ፐርፐስ ሲባዛ በኤነርጂ ሲባዛ በስሞል ስቴፕስ። ፐርፐስ ማለት ቅድም ያነሳ ነው አንድን ነገር ለመስራት ከኋላ የሚገፋን ምክንያት ማለት ነው። ኢነርጂ ያን ነገር ለማከናወን የሚያስፈልግ ኃይል ወይም ጉልበት። ሶስተኛው ደግሞ ፓራላይዝ እንዳንሆን ወይም ደግሞ የምናስባቸው ነገሮች በጣም ትልቁ ነው ክሪፕል እንዳያደርጉን የምንወስዳቸው ትናንሽ ስቴፖች ናቸው። ሞቲቬሽን ማለት የእነዚህ የሶስቱ ነገሮች ውጤት ነው። ሰው ፐርፐስ ምንድን ነው የሚለውን በትንሹ ልንገራችሁ ከዚህ መጽሐፍ የተወጣጠው። ሰው ፐርፐስ ሲባል ቅድም እንደነገርኳችሁ ለምንድን ነው የማደርገው የዋይ የሚል ጥያቄ ነው ከእያንዳንዱ አክሽናችን ጀርባ ማለት ነው። ለምሳሌ የኤ ተማሪ ሁልጊዜ ፈተና ለሚሰቅል ተማሪ የሚሰቅልበት ምክንያት ወይም የሚያጠናበት ምክንያት ማጥናት ስለሚወድ ወይም ሁሌ ጥሩ ሙድ ላይ ስለሆነ አይደለም። የሆነ ፐርፐዝ አለው ከኋላ። አንደኛ መውጣት ይፈልጋል። በጥሩ ግሬድ ተመርቆ ጥሩ ስራ ማግኘት ይፈልጋል። ቤተሰቦቹ ሰፖርት ማድረግ ይፈልጋል። ይሄ ነው ፐርፐዙ። ሶ ለሞቲቬሽን ይህን ያህል ፐርፐዝ አስፈላጊ ከሆነ ፐርፐዛችንን ለማወቅ አንፎርቹኔትሊ ሞቲቬሽን የሚመጣው ከስሜት ነው አይደለ? ውስጣችን የሆነ አይነት ኢሞሽን ሲነሳ ነው። ለምሳሌ ፐርፐዛችን ቅድም ያነሳ ነው የጎበዝ ተማሪ ከሆነ ተመርቆ ወጥቶ ቤተሰቦቹን ሰፖርት ማድረግ ስትሮንግ የሆነ ኢሞሽን አለው። ለምን? የደስታ ስሜት ይሰማዋል፣ ፕራውድ የመሆን ስሜት ይሰማዋል። እና ኔክስት ፐርፐዙን ማወቅ የሚፈልግ ሰው ምንድነው ሊያደርግ የሚችለው? ለምሳሌ የምትሰሩት ነገር ትምህርት ላይሆን ይችላል፣ ሞር ገንዘብ ማግኘት ሊሆን ይችላል፣ ወይም ኤክሰርሳይዝ ወርክአውት ማድረግ ሊሆን ይችላል። ይሄን ነገር ባላደርገው ምን ይከሰትብኛል? ወይም ደግሞ ምን አይነት ነገሮች አፕን ያደርጋሉ? ይሄን ነገር ደግሞ ባደርገው ምን አይነት ነገሮች አፕን ያደርጋሉ? ስትመለከቱት ቅድም ነገርኳችሁ ነው፣ ሞቲቬሽን በኢሞሽን ነው የሚመጣው። ኢሞሽኑ ሜቢ የፍርሃት ሊሆን ይችላል፣ የደስታ ወይም የፍላጎት ሊሆን ይችላል። ስለዚህ ከሁለቱ መካከል ጠንካራ የሆነው ኢሞሽን ሞቲቬት እንድትሆኑ ያደርጋችኋል። ለምሳሌ ገንዘብ ሜክ ማድረጉ ሊሆነ ሰው ገንዘብ ሜክ ባላደረግ ምን ይከሰትብኛል ብሎ ሲያስብ ብሮክ ሆናለው፣ ጥሩ መልበስ አልችልም፣ ከቤተሰብ ስል ገንዘብ እቀበላለው፣ ዴት ማድረግ አልችልም ብሎ ሊዘረዝር ይችላል። ራይት። በዚህኛው በኩል ደግሞ አንደኛ ኮንፊደንት ሆናለሁ፣ ጓደኞቼን በኮንፊደንስ አገኛቸዋለሁ፣ ከፈለኩት ሴት ጋር ዴት ማድረግ ይችላለሁ፣ ቤተሰቦችን ሰፖርት ማድረግ ይችላሉ፣ ጥሩ ለብሳለሁ፣ ያምርብኛል። አሁን ከሁለቱ ከፍርሃቱና ከፍላጎቱ ጠንካራ የሆነው ፍላጎቱ ከሆነ ያ ፍላጎት ያ ኢሞሽን
እሱን ሞቲቬት እንዲሆን ያደርጋል ማለት ነው። ሶ በዚህ መልኩ ፐርፐዛችሁን ማግኘት ይችላልላችሁ ቤዚካሊ። ሁለተኛው የሞቲቬሽን ፓርት ፐርፐስ ታይምስ ኤነርጂ ነው ያለው አይደል? ኤነርጂ ማለት ደግሞ ፐርፐዛችን ለሆነው ነገር ለመስራት የሚያስፈልገን ፊውል ማለት ነው። ለምሳሌ በቀን 30 ደቂቃ አነባለሁ ያለ ሰው ፐርፐዙ ይሄ ከሆነ ማንበብ ለክ ራሱን ኢጁኬት ማድረግ ከሆነ ግን ስቲል ቀኑ ሙሉ ተኝቶ የሚውል ከሆነ ወይም ለማንበብ ኤነርጂውን የማያገኘው ከሆነ ቤዚካሊ እየሰራው ማለት ነው። ስለዚህ ኤነርጂያችን ላይ ብዙ ኮንትሪቢዩት የሚያደርጉ ነገሮች አሉ። ለምሳሌ አመጋገብ፣ እንቅልፍ፣ productivity የምንሆንበት environment በዙሪያችን ያሉ ሰዎች እነዚህ ነገሮች ሁሉ ኢነርጂያችንን በደንብ አፌክት ያደርጉታልና በእነዚህ ነገሮች ዙሪያ መጻፉን ማንበቡት እንደው ለከኔንም perspective ማወቅ የምትፈልጉ ሰዎች እዚህ ጋር የሆነ ቪዲዮ አስቀምጥላችኋለሁ። እነዚህ ነገሮች ከproductivity ጋር የተገናኙት ሊስት አውት አድርጋችኋለሁ። እሱንም ቼክ ማድረግ ትችላላችሁ። ሶስተኛው የmotivation part small steps ብለናል አይደል? purpose times energy times small steps። ይሄኛው ለምሳሌ አንዳንዴ እኛ እንደ purpose የምንወስዳቸው ወይም ደግሞ motivator ነው ለመስራት የምናስበው ነገር በጣም huge ሆነና ያስፈራናል። right ለምሳሌ ገንዘብ ማግኘት ቢዝነስ መጀመር ከሆነ በቃ ቢዝነስ መጀመር የሚለው ነገር too much ይሆንና ከየት ነው መጀመረው ብሎ ያስጨንቀናል። ለዚህ ጂም ኩዊክ የሚሰጠው ቲፕ ምንድነው? ትናንሽ ስቴፖችን መውሰድ። ለምሳሌ የሆነ ስራ ቁጭ ብሎ መስራት ከሆነ ወይም ዴዲኬትድ የሆነ ለአንድ ሰዓት ያህል የምንሰራው ስራ ካለብን ገና እሱን አንድ ሰዓት እያሰበው ፍራስትሬትድ ከመሆን ለአምስት ደቂቃ ያህል መቀመጥ። ልክ ለአምስት ደቂቃ ያህል መቀመጥ ቀጣዩ ስቴፕ ደግሞ የሚሆነው ፒሲን መክፈት። አይምሮአችን የጎደለ ነገር መሙላት ስለሚፈልግ በራሱ በሞመንተም እንድንሰራ ያስገድደናል። ለዚህ ቆንጆ ምሳሌ አነሳለሁ። ለምሳሌ ግቢ ውስጥ አትክልት ያጣጣችሁ የሆነ ጎረቤት እቃ አግዘኝ እስኪ ወይም ደግሞ ቤት ተጠርታችሁና እስኪ ይሄን ነገር አግዘኝ ምናምን ብትባሉ ያንንም ተጣጣጡበት ነገር አስቀምጣችሁ ትይሩና ታግዛላችሁ right ግን like the whole time የምታስቡት አትክልቱን መልሶ ስለማጣጣት ነው። አይምሮአችን ጎዶሎ ነገር ስለማይፈልግ ቶሎ ፊልም አድርግ ይፈልጋልና በዚህ መልኩ small steps ይወሰዱ ያን ትልቅ የመሰለውን ታስክ ወይ ሞቲቬሽን የሚያስፈልገውን ነገር break down ያረግን መስራት እንችላለን ነው ባጭሩ። ሶስተኛው ፓርት ላይ ደርሰናል። ማንኛውም ነገር ለማከናወን አንደኛ ምድረው ብለናል mindset፣ ሁለተኛ motivation፣ ሶስተኛ method ወይም ደግሞ how እንዴት የሚለውን እንመለከታለን። ሶ ባጭሩ ስነግራችሁ እነዚህ አሁን ነገርኳችሁን ሶስቱን ያገጣጠማቸውና የሶስቱ ሰርክሎች የሚገጥሙበት ቦታ ነው limitless የሚለው ማለት ነው። ሶ method ማለት አንድ ነገር ለማከናወን የሚያስፈልገን strategy ማለት ነው። እና እነዚህን strategies ብዙ ነው ሊስት የተደረጉት በተቻለኝ መጠን ዋና ዋና ፖይንቶቹን ልንገራችሁ። የመጀመሪያው የተጠቀሰው method focus ነው። ጥሩ performer የምንላቸው አትሌቶች ሊሆኑ ይችላሉ entrepreneurs ጎበዝ የምንላቸው ሰዎች ከሌላ ሰው የሚለያቸው ፎከስ ነው። ለሆነ ያህል ጊዜ አቴንሽንን ሰብስቦ አንድ ነገር የመስራት ችሎታ ማለት ነውና አብዛኞቻችን ይሄ ከባድ ነው። ኢዚሊ ነው ዲስትራክትድ የምንሆነው። ስልካችን ዲስትራክት ያደርገናል፣ ጓደኛ ዲስትራክት ያደርገናል፣ ያለንበት ኢንቫይሮንመንት ዲስትራክት ያደርገናልና ፎከስ ከምናስበው ላይ ክሩሽ ያለው ግን ሐሪፍነቱ ፎከስን ኤክሰርሳይዝ ማድረግ ይቻላል ወይንም መማር ይቻላል። ለዚህ ደግሞ የሚያነሳው በጣም ቆንጆ ቲፕ ምንድነው? ዲስትራክትድ እንደሆን ሪኮግናይዝ ማድረግ። ለምሳሌ ፎከስን እንደሆነ ላይት አስቡት፣ የሆነ ቦታ ላይ እንደሚበራ ላይት ማለት ነው። ልክ አይምሮአችሁ ምን ጊዜም የሆነ ነገር ፎከስ አድርጎ ለመስራት ሲያስብ ያን ላይት መከተል፣ ልክ ያ ላይት ዳይሬክሽኑ ሲቀይር ወዲያው ሪኮግናይዝ ማድረግ። አብዛኞቻችን ዲስትራክትድ ሆነን የምንጠፋው ዲስትራክትድ ስንሆን ስለማናቀው ነው። ለምሳሌ ላይክ ባይ ዲፎልት ስልካችን ይጠራል፣ በቃ እናነሳዋለን፣ እናየዋለን፣ የሆነ ኢንስታግራም ገባለን ምናምን ጠፋን በዛው ራይት። አናቀው ዲስትራክትድ ስንሆን የምንነቀው ዲስትራክትድ ከሆነም በኋላ ነው። ስለዚህ እነዚህ ነገሮች ቀድሞ ኤክሰርሳይዝ ማድረግ መጻፉ ላይ የሌለ እኔ ግን የምጨምርላችሁ አንድ ቲፕ ደግሞ ምንድነው? ምን ጊዜም ከጎኔ የሆነ ሰው እንዳለ አድርጌ ነው ማስበው። የሆነ ሰው እየተመለከተኝ ነው። ያ ሰው ሜቢ አካውንታቢሊቲ ፍሬንድ እንበለው ዴቪድ ጎጊንስ እንደሚጠራው ማለት ነው። የኔ በጣም የተሻለ ቨርዥን እና ልክ የሆነ ስራ እየሰራው ዲስትራክትድ ከሆንኩኝ ያ ሰው እንደሚመለከተኝ ነው ማስበው። ላይክ አይ ዶንት ኖ ዊርድ ነው አሁን ላይ ስናገረው አክቹሊ፣ ግን በጣም ነው የሚሰራ ሊለኝና ወዲያው በቃ ኦ ያየኝ ነው ብዬ እንድመለስ ያግዘኛልና አንደኛው ፎከስን ኤክሰርሳይዝ የምታረጉበት መንገድ ይሄ ነው ይላል። ሁለተኛው ስተዲ ላይክ ዋናው ፓርት ምንም ነገር አኮምፕሊሽ ለማድረግ አሁን ላይ በተለይ በዚህ በዲጂታል ኢንፎርሜሽን ዘመን ሁሉም ነገር ተበትኖ ነው ኢንፎርሜሽን ያለው አይደል? እና ማንበብ ላይክ የምናጠናቸው ስተዲ የምናረጋቸው ነገሮች ኢንቨስቲጌት የምናረጋቸው ነገሮች ከአቅማችን በላይ ናቸውና ለምሳሌ የሆነ ማርኬቲንግ ስትራቴጂን ለክላይንት ላውጣ ካልኩኝና ሰርቼው የማላውቀው አይነት ኢንዱስትሪ ከሆነ በጣም ብዙ ማጥናት የሚኖርብኝ ነገሮች ይኖራሉና ሰው እነሱ ለማድረግ እዚህ መጽሐፍ ላይ በጣም የሚገራረሙ ፕራክቲካል የሆኑ ስትራቴጂዎች ተቀምጠዋል። የመጀመሪያው ስትራቴጂ ከፓሲቭ ሪኮግኒሽን ይልቅ አክቲቭሊ ሪኮል ማድረግ። ቆይ ኮንፊውዝ እንዳትሆኑ፣ ፓሲቭ ሪኮግኒሽን ማለት ለምሳሌ የሚያጠና ሰው ወይም በኔ በቀደሙ ምሳሌ ስትራቴጂ ያወጣሁኝ ላይክ ጉግል ላይ ከተለያዩ ዌብሳይቶች ስትራቴጂዎችን ኢንስፓይሬሽን እየወሰድኩ ነው እንበልና ኦኬ ይሄን አቀዋለሁ እሺ ይሄን አቀዋለሁ ያ ኦኬ ይሄ ማለት ነው። እንደዚህ ያልኩኝ ከሆነ የማነበው አክቹዋል ስራውን መስራት ያለብኝ ሰዓት ላይ ሲደርስ እነዛን ነገሮች እራሳቸዋለሁ። ሶ ይሄኛው ፓሲቭሊ ሪኮግናይዝ ከማድረግ ይልቅ እያንዳንዱ ነገር አክቲቭሊ ሪኮል ማድረግ። ያ ማለት ምንድነው? የሆነች ኢንፎርሜሽን ኮንሱም ካደረኩኝ በኋላ ብሬክ ወስድና ወይ መጽሐፉን ዘግቼ ዌብሳይቱን ዘግቼ ያን ነገር በደንብ ዳጀስት አደርጋለሁ። ሶ ኦኬ ምን ልፈልጎ ነው
ላይክ በደንብ አንደርስታንድ አድርጌዋለሁ ይሄን ነገር። ከዛ ደግሞ ወስጄ መሬት ላይ አፕላይ ሳደርገው ቪዥዋላይዝ አደርጋለሁ። የዛኔ ነው አክቲቭሊ ሪኮል ማድረግ የምችለው ያን ኢንፎርሜሽን። ሶ ይሄኛው በጣም ክሩሺያል ነገር ነው ፎር ሪል ነው ማለት። ሁለተኛው ደግሞ ከክራሚንግ ይልቅ ስፔስ ዲዮን ሪፒቴሽን ማምጣት። አይ ነው ላይክ ወደ አማርኛ ለመተርጎም ስለሚከብድ ነው ሊትራሊ እንግሊዘኛውን እየነገርኳችሁ ያለሁት ግን ለማብራራት ሞክራለሁ። ሶ ለምሳሌ ፈተና ሲደርስብን እንዴት ነው የምናነበው? ከቻፕተር 1 እንጀምራለን። እንዲህ ያነበብን 9 ሰዓት ከመናም ላይ ቻፕተር 5 እንደርሳለን። በቃ ክራም ነው የምናደርገው ኤቭሪቲንግ ባንዴ ነው ኮንሱም ለማድረግ ምን ሞከረው። ይሄ እንደማይሰራ በደንብ እናቀዋለን። ለምሳሌ ቢሰራ እንኳን ላይክ ለሆነ ያህል ጊዜ ብናስተውሰው እንኳን ከፈተና ስንወጣ ኤቭሪቲንግ ባዶ ነው የሚሆነው። እኔ ሁሌ ነው ማስተውሰው አክቹሊ ላይክ ማስተውሰም ስለማልፈልግ ነው። ለ8 ሰዓት ፈተና ጧት 2 ሰዓት 3 ሰዓት ነው ንባብ የሚጀምረው። ስለዚህ ያለኝ አማራጭ ከፍቼ ኤቭሪቲንግ ባንዴ ክራም ማድረግ ነው። ከፈተና ስወጣ ምንም ነገር ብጠይቁኝ አላስተውሰም። ግን ላይክ የሚጠቅም ነገር ሲሆን ቢዝነሳችን ላይ ላይክ ህይወታችን ላይ የሚጠቅመን ነገር ከሆነ ግን ኢዚሊ መረሳት የለበትም። ስለዚህ ባንድ ጊዜ ክራም ከማድረግ ይልቅ ስፔስ ዲሆነ ሪፒቴሽን ያ ማለት የሆነችን ፓርት እናነባለን ከዛ ለሆነ ጊዜ እንተዋለን። ያችን ያነባብናትን ፓርት በደንብ ኢንተርናላይዝ ማድረግ ውስጣችን እንዲገባ ማድረግ ከዛ ቀጣይ ደግሞ سنመጣ ካቆምንበት ከመቀጠል ይልቅ ያችን ያነበብናትን ፓርት ሃይላይት አድርገን ከዛው ለቀጣዩ መግባት። እንደዚህ ሲሆን ላይክ በደንብ ታቆታላችሁ። አይምሮአችን አይረሳውም ያን ነገር ሎንግ ተርም ሜሞሪ ላይ ነው የሚቀመጠው። የሆነ ጊዜ ሪኮል ማድረግ ብንፈልግ ኢዚሊ ሪኮል ማድረግ እንችላለን። ሌላኛው ስትራቴጂ ለማጥናት ወይም የሆነ ነገር ስተዲ ለማድረግ ስንገባ የተስተካከለ ኢንቫይሮንመንት የተስተካከለ ማይንድ ስቴት ላይ ሆነን ነው መግባት ያለብን። ብዙ ጊዜ አይታችሁ ከሆነ ከትምህርት ጋር ማገናኘው ይሄኛው ሞር በጣም ለትምህርት ኢፌክቲቭ ይሆናል ምሳሌ ስለሆነ ነው። ግን የትኛውም ቦታ ላይ ሊሆን ይችላል። ላይክ በቺኮላ ተጣድፈን ተበሳጭተን ወይም ደግሞ እንደዚህ ሶፋ ላይ ወገባችን ተጠምዞ ምናምን ለማንበብ ስንሞክር ዩዥሊ የሚገባን ያን ነገር ኮንሱም አናደርገውም። ለምንድነው? አይምሮአችንም ተከለኛ ስቴት ላይ አይደለም፣ ፊዚካላችንም ተከለኛ ስቴት ላይ አይደለም። እና ይሄ ላይክ የመስራት ፎከስ የማድረግ ላይክ በስነ ስርዓት አቴንሽን ሰጥቶ የመስራት ኢቭን ሙዱ ራሱ እንዲመጣልን ዴስክ ላይ ወንበር አዘጋጅተን በደንብ ያለንበት ነገር ክሊን አድርገን እዛ ላይ ስንቀመጥ ኢዚ ይሆናል ነገሮችን ለማንበብ። ኢቭን መጽሐፍ ራሱ ስናነብ እንደዚህ ከማንበብ ዴስክ ላይ አስቀምጦ እንደዚህ ቀና አድርጎ ማንበብ እናችን ወርታችን የሚታጠፈውን ነገር ቀና ያደርግልናልና እነዚህ ቀላል የሚመስሉ ግን በደንብ ኢፌክት ያላቸው ነገሮች ናቸው። ከዚህ በኋላ የምነግራችሁ ሁለቱን ስትራቴጂዎች እኔ አፕላይ አደረኳቸው ግን አንተ ሞክሩት። የመጀመሪያው ነገር ምንድነው? ስታነቡ ወይም የሆነ ፎከስ የሆነ ስራ ስትሰሩ የሚሸት ነገር አስቀምጡ አጠገባችሁ። ላይክ ሰንደል ሊሆን ይችላል፣ ሽቶ ሊሆን ይችላል፣ ላይክ የሆነ ነገር እና ያን ያነበባችሁት ነገር ያን ሽታ አስተታሽቱት ትዚላችኋል ነው ሳይንሱ። አልሞከርኩትም ኦነስትሊ ግን ላይክ የሚሰራ ይመስለኛል ቢካዝ አይምሮአችን ኢንፎርሜሽንን ከሆነ ኢሞሽን ጋር ነው አታሽ አርጎ የሚያስቀምጠው። ስለዚህ ያንን ኢሞሽን በሽታ ምናገኘው ከሆነ ልክ ያ ሽታ ሲመጣብን እናስተውሰዋለን ያን ነገር ማለት ነው። ልክ የሆነን ሙዚቃ ስንሰማ ትዝ እንደሚለን ማለት ነው። የሆነ ሰው አይደለ ያሳለፍነው ነገር ሞክሩ አላቅም ግን አሪፍ ይመስለኛል። ሌላኛው ነገር ሙዚቃን መጠቀም ነው። ሙዚቃ መጠቀም ባክግራውንዱን ጻጥ ከማድረግ አንጻር ነው ማለት በሆነ የአይምሮአችን ፓርት እየዘፈንን በሆነ ፓርት ማንበብ ወይም መስራት ሳይሆን ሙዚቃውን እነሱ የሪከመንድ የሚያደርጓቸው አሉ። ይሄ እነ ሞዛርት ምናምን በቫዮሊን የሚጫወቱ ሙዚቃዎች እኔ ኦነስሊ ለምን ነገር አልወደውም እንደዛ እንዲሆን። ላይክ ዲፕ ሃውስ ምናምን ሙዚቃዎችን ከፍቼ ነው የምሰራው፣ አላዳምጣቸውም። ግን ባክግራውንዱን ጸጥ ለማድረግ ያገዛሉና ሜቢ ላይክ አብዛኞቻችሁ ሙዚቃ ልትጠቀሙ ትችላላችሁ። የማትጠቀሙ ሰዎች ካላችሁ ግን አይምሮአችን ጥሩ ስቴት ላይ እንዲሆንና ዲስትራክሽንን ከኋላ ያለ ድምጽ ብሎክ ለማድረግ ስለሚያገዝ ሙዚቃዎችን ለስላስ ያሉ ሙዚቃዎችን ተጠቅማችሁ ማንበብ ትችላላችሁ ነው። አንደኛ ፎከስ ብለን ነበር፣ ሁለተኛ ስተዲ፣ ሶስተኛው ደግሞ ሜሞሪ ነው። ሜሞሪ ላይ ላይክ ሲምፕል የሆነ ነገር ነው ያለው። አንድ ነገር ለማስታወስ ሞቲቬትድ ልንሆን ይገባል ነው። ላይክ የምናስታውስበት ፐርፐዝ ሊኖረን ይገባል። የማንፈልገውን ነገር አናስታውስም ነው ቤዚካሊ። ለምሳሌ እኔ ዛሬ መጥቼ ከመጽሐፉ ላይ ያለ ኤግዛምፕል ነው የምነግራችሁ። የሆኑ 20 ቃላት እነግራችኋለሁ። 20ውንም በኦርደር ከያዛችኋቸው ለአንድ ሰዓት ያህል 1 ሚሊዮን ብር ሸልማችኋለሁ ብላችሁ ዩ ሃቭ ላይክ ኤ ስትሮንግ ሪዝን እነሱን ነገሮች በደንብ ለማስታወስ። ካልሆነ ግን እነዚህን 20 ቃላቶች እነግራለሁ ከአንድ ሰዓት በኋላ ትነግረኛለህ ብለው ምንም እንትን የሚያደርግ የለም። ጠንካራ የሆነ ሪዝን የለም እነሱን ለማስታወስ። ስለዚህ እዚህን እንረሳችኋለን። የሆነ ነገር ማስታወስ የምንፈልግ ከሆነ ጠንካራ የሆነ ነገር ከኋላ ማስቀመጥ፣ ለምሳሌ ቢዝነስ ላይ የሚረዳን የሆነ ነገር አንብበን ከሆነ ላለመርሳት በቂ ምክንያት አለን። እኔ አንዳንዴ ሚቲንግ ላይ ተቀምጠን ምናምን የሆኑ አይነት ስትራቴጂዎች የሆነ ቲፕ ሰምቼው የማላውቀው ነገር ሲነገር አልጽፈውም ሁላ። መቼም ቢሆን ከአይምሮ አይጠፋም መቼም ቢካዝ እሱን ለማስታወስ በቂ ምክንያት ያለኝ ሲመጣ ምን ያህል ኢምፓክት ነው ጋይዞ እንደሚመጣ ስለማውቀው ማለት ነው። ሶ ሜሞሪ ላይ ዩዥሊ ማስታወስ ለምትፈልጓቸው ነገሮች ስትሮንግ የሆነ ሪዝን ፈልጉላቸው ነው። አራተኛው ስፒድ ሪዲንግ ነው ወይም በፍጥነት ማንበብ ማለት ነው። ዩዥሊ አብዛኞቻችን ስናነብ ሁለት ነገር ያጋጥመናል አይደለ? የመጀመሪያው ሪግሬሽን ነው፣ ሁለተኛው ደግሞ ሰብ ቮካላይዜሽን ነው። ሪግሬሽን ማለት እያነበብን ምን ላይ እንዳለን ይጠፋናል፣ የትኛው መስመር ላይ እንዳለን ይጠፋናል፣ ወይም ደግሞ በሀሳብ እንጠፋለን በመሀል አይደለ? ብዙ ያጋጥመዋል። ሁለተኛው ሰብ ቮካላይዜሽን ደግሞ አንዳንድ ሰው እያነበበ አይምሮ እያንዳንዱን ነገር አውት ላውድ ይናገራል። ያ ማለት
ላይን ባይ ላይን አይናችን ይፈጥናል አይምሮአችን ግን እየዘገየ ነው because ለምን ያንዳንዱ አንቃላት ከአፋችን አይደለም አውትላውድ አይደለም ግን አይምሮአችን ውስጥ እየጠራናችሁ ነው ዛንቃላት እነዚህ ሁለት ነገሮች ብዙ ጊዜ ያጋጥማሉ እና ስፒድ ሪዲንግ ላይ ሊሚት የሚያደርጉ ነገሮች እነዚህ ናቸው እነዚህ እንዴት ማስወገድ እንዳለብን በደንብ እዚህ መጻፍ ላይ አለ so ስፒድ ሪዲንግ ለምን ነው የሚያስፈልገው ካልን የመጀመሪያው ነገር አብዛኛው ሰው ፈጥኖ ሲያነብ ነገሮችን የሚረሳ ይመስለዋል ግን እንደዛ አይደለም በተቃራኒው ነው ዘግይቶ የሚያነብ ሰው ነው በስነ ስርዓት ፎከስ የሚያደርገው ለምሳሌ ሃይዌይ ላይ የነዳችሁ ከሆነ ለክ 100 ምናምን ስፒድ ሲሆን በደንብ ነው ፎከስ የምናደርገው መሪው ላይ መንገዱንም በደንብ ነው የምናየው አይደል ቀስለን የነዳን ከሆነ most probably እንዘናጋለን ለክ ለማንበብም ኤግዛክትሊ ተመሳሳይ ነገር ነው ፈጥኖ የሚያነብ ሰው ነው ፎከስ ድሮ የሚያነበው በዘገየን ቁጥር የሆነ ክፍተት አይምሯችሁ ውስጥ እየፈጠረ ነው የምንመጣው ሰው የመጀመሪያው ሪግሬሽን የተባለውን ፓርት ለማስወገድ ዩዥሊ ስታነቡ እንደዛ አይነት ነገር የሚያጋጥማችሁ ከሆነ በጣታችሁ እየጠቆማችሁ አንብቡ ላይክ ላይን ባይ ላይን እየተከተላችሁ በጣታችሁ እንዴት ዳይሬክት እያደረጋችሁ ታንብቡ ይሄ በጣም አሪፍ ቲፕ ነው እስክትላመዱት ድረስ ማለት ነው ሁለተኛውን ሰብ ቮካላይዜሽንን ደግሞ ለማስወገድ ማንበብና መናገር እኩል አይደለም አይደል ለምሳሌ ስንናገር እያንዳንዷን ቃል እያወጣን ነው የምናገረው ስናነብ ግን ላይክ እንደ ሰል ነው ምን መለከታቸው ለምሳሌ አሁን እዚህ ጋር ቢዚ ማይንድ የሚል ነገር ካለ b u s y ያልኳለ የሚማነበው ስለዚህ ፊገር ናቸው አቃቸዋለሁ አንድ ላይ ነው የማነባቸው ስለዚህ ከመናገርበት ፍጥነት ይልቅ የማነብበት ፍጥነት ይበልጣል ብዙ ጊዜ በጣም ፈጣን የሚባሉ ሪደሮች ልክ እንደዚህ ነው የሚያደርጉት ቴክስቱን እንደ ኢሜጅ ስለሆነ የሚመለከቱት just ሲያዩት ሪኮግናይዝ ያደርጉታል ማለት ነውና በዚህ የምትቸገሩ ከሆነ ይሄንን እንደ ፊገር መመልከት ነው እያንዳንዱን ቃል ከማንበብ ይልቅ just ፓተርኑን ያዩ አንደርስታንድ ያደረጉ ማለት ነው ልክ ይሄንን ሪኮግናይዝ ታደርጉ አሁን ያልኳችሁ ነገር የምር ስታነቡ ፕሮብለም ካለባችሁና ይሄን ነገር ሪኮግናይዝ ታደርጉት የእውነት ነው ለውጡን የምትመለከቱ ስጀስት ቃላቱን መጥራት ታቆማላችሁ ሲጀመርም ማለት ነው አንዳንዱ ሰው ወደ ውስጥ ያነባል አንዳንዱ ሰው ደግሞ ጭራሽ ወደ ውጭ ላይክ እየጮህም ያነባል ያለም ያነብሰዋል ያ ላይክ በፍጥነት እንዳናነብ ሊሚት ያደርገናል ለምን ያንዳንዱን ቃል እየተናገር ነው ስለሆነ መናገር ደግሞ ላይክ በተፈጥሮ ሚዘገይ ነገር ነው ስለዚህ ቃላትን እንደ ኢሜጅ መመልከት ያንዳንዱን ቃል ሳይሆን ስጀስት ፊገሩን ያዩ ማለፍ ይቻላል ማለት ነው በጣም ይባሉ አንባቢዎች እንደዚህ ነው የሚያደርጉት ይላል መጽሐፍ ሶ እንደነገርኳችሁ ካነበኳቸው ሰልፍ ዴቨሎፕመንት መጽሐፍቶች መካከል ብዙ ነገር የወሰድኩለት አንዱ መጽሐፍ ይሄ ነውና እስካሁን የነገርኳችሁ ሁሉንም ነገሮች አፕላይ ብታረጓቸው ተጠቀምባችኋላችሁ ግን እኔ ግን ስፔሻሊ ተጠቀምኩበት የምለው የመጀመሪያው ስፒድ ሪዲንግ ነው በቃ ሁል ጊዜ የምር ይሄን መጽሐፍ ላይ ያሉትን ቲፖች አንደርስታንድ ካደረኩ በኋላ ሳነብ በጣም ነው የምፈጥነው ላይክ በጣምና ላይክ ፎከስድ ሆኜ ነው ማነበው አቴንሽን አይበታተንም ኢቭን ላይክ ለትምህርት ራሱ ስናነብ ጓደኞቼ ይገርማቸዋል አንዴ ቁጭ ብዬ አንድ ጊዜ ሆነ 10 ምናምን ስላይድ ደርሳለሁ ሶ ለዛ በጣም ነው የጠቀመኝ ስራም ላይ ቢሆን ኢቭን መጽሐፍቶችንም ሳነብ በቃም በቃ በፍጥነት እንዳነብ አግዞኛል ይሄ ነገር ሁለተኛው ፎከስ ነው ቀደም እንደነገርኳችሁ የሆኑ ሰዎች ከሆኑ ሰዎች የሚለያቸው የፎከስ ጉዳይ ልክ ፎከስን ቀድም የነገርኳችሁ ሁለት ስትራቴጂዎች አይደል አንደኛ ከጎን የሚያኝ የሆነ ሰው አለ ሁለተኛ ደግሞ ዲስትራክትድ ሲሆን ቶሎ ብዬ ሪያላይዝ አረጋለሁ ዲስትራክትድ ነው ወይም ያቺ አንድ ቦታ ታበራይ ነበረችው መብራት ዳይሬክሽኑ አስቀየር ሲሰማኝ ቶሎ ብዬ መለሳታለሁና ይሄን ነገር አንዴ ከሰማችሁት በኋላ በርግጠኝነት መምላችሁ ከዚህ በኋላ ተመሳሳይ አትሆኑም ለኪ በየእውነት ታስተውሳላችሁና ላንዴና ለመጨረሻ ጊዜ ነው ይወጣችሁ የሚቀይረው ሶስተኛው ማይንድ ሴት ነው ይሄ ላይክ ስፔሻሊ ደግሞ አርሊ ስቴጅ ላይ ለራሴ ብዙ ኔጌቲቭ ነገሮችን ነግረው ነበር በጣም ከሰዎች አቴንሽን ፈልግ ነበር አይ ሚን ላይክ ብዙ ከሰዎች እንዲወዱኝ የሚያደርግ ነገር ይያለኝ ግን ስቲል ኔ በተቃራኒው ለራሴ ነበር የምትልካ አይደለምና እነሱ ነገሮች ብዙ መስተካከል እንዳለባቸው ላይ ተረዳሁት ይሄን መጻፍ አግኝቼ ያነበብኩት የኮቪድ ሰሞን ላይ ስለነበር የዛኔ እኔ በጣም አርሊ ስቴጅ ላይ ሰልፍ ዴቨሎፕመንት ገና እየጀመርኩበት ያለው ጊዜ ላይ ስለአገኘሁት እድለኛ ነኝ ሶ ያነበባችሁት ሰዎች ከዚህ ቪዲዮ አብዛኛው ነገር እንዳገኛችሁ ቃል ገባላችኋለሁና hopefully እንደው ስክሪፕቶና ወረቀት ይዛችሁ ከሆነ ይሄን ቪዲዮ ተመለከታችሁት አብዛኞቹ ነገሮች አፕላይ ብታረጓቸው የእውነት ህይወታችሁ ላይ ለውጥ ታያላችሁ ከዛ ውጪ ማንበብ ለምትፈልጉ በተሻለ መጠን ሊንኩን ከስራ አስቀምጥላችኋለሁኝ ከእናንተ ግን መስማት የምፈልገው ነገር እስካሁን ካወራሁት የተመቻችሁና ህይወታችሁ ላይ አፕላይ ለማድረግ ዲሳይድ ያደረጋችሁት የትኛው ፓርት ነው ኮሜንት ላይ ተሳውቁኝ ይፈልጋለሁ በቀጣይ ምን አይነት መጻፍ ሪቪው እንዲደረግላችሁ እንደምትፈልጉ ኮሜንት ላይ አሳውቁኝ በሌላ ቪዲዮ እስክንገናኝ ድረስ ቻው